ሰላም ጤና ይስጥልኝ ውድና የተከበራችሁ የናቲ አፕ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር የተመሰገነው ሰላም ነኝ። እናንተ ጋር ሁሉ ሰላም ሁሉ መልካም? እኔ ጋር እግዚአብሔር የተመሰገነው ሁሉ ሰላም ሁሉ መልካም። እንደተለመደው ዛሬም በምርጥ ቪዲዮ ተመልሼ መጥቻለሁ። እጅግ በጣም ምርጥ መረጃ ይዤላችሁ መጥቻለሁ። ያለምንም ሲም ካርድ እንዴት ነፃ ቁጥር ማግኘት እንደምንችል አሳያችኋለሁ። በዛ ባገኘ ነው ነፃ ቁጥር ደግሞ ማለት ነው ቴሌግራም ሊሆን ይችላል፣ ኢሞ፣ ሌሎችንም ነገሮች እንዴት መጠቀም መክፈት እንደምንችልም አሳያችኋለሁ። እጅግ በጣም ምርጥ ነው፣ ብዙዎቻችሁ ጠይቃችሁኛል። ከነ መፍትሄው ነው ሙሉ ይዤላችሁ የመጣሁት። ቪዲዮን ሳትቆራርጡ እስከ መጨረሻው ድረስ ተከታተሉ። ሀሳብ አስተያየት፣ ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ። እንደተለመደው ቪዲዮን ላይክ በማድረግ ጀምሩ። የእውቀት ትንሽ የለውም፣ ያወቅኩትን ይዤላችሁ መጥቻለሁ። ወደ ዛሬው ትምህርታችን ከማለፋችን በፊት ሰብስክራይብ ካላረጋችሁ በቀዩ ሰብስክራይብ የሚላለ ሰብስክራይብ ካረጋችሁ በኋላ የደውል ምልክት ከጎን ትመጣላችኋለች። የደውል ምልክቱን ነክታችሁ ኦል የሚለው ምርጫ ላይ በማድረግ የምለቃቸውን ምርጥ ምርጥ ቪዲዮዎች ለእናንተ ይደርሷችኋል ማለት ነው። ወደ ትምህርቱ ልመልሳችሁ። እሺ፣ በቀጥታ ቴክስት ነው የሚለውን አፕሊኬሽን ከጫነው በኋላ ማለት ነው እንከፍተዋለን። ወደ ውስጥ እንግባና ያለውን ሂደት እኔ ልክ ቴክስት ናውን ስንነካው ማለት ነው መጀመሪያ ላይ እንደዚህ አይነት ገጽ ነው ያመጣልን። ስለዚህ እዚህ ጋር እንደምታዩት ሳይን አፕ የሚል ነገር አለ። ሳይን አፕ የሚለውን እንነካለን ማለት ነው። ከዛ ትክክለኛ የምንጠቀምበትን ኢሜይላችንን እናስገባለን ማለት ነው። እኔ ለምሳሌ የራሴን ኢሜይል ይኸው እያስገባው ነው። ልክ እናንተም እንደዚህ ማለት ነው ትክክለኛ እየተጠቀማችሁበት ያለውን ኢሜይላችሁን ታስገባላችሁ። ኢሜይላችንን ልክ እንደዚህ አስገብተን ከጨረስን በኋላ ይኸው ዶት ኮም አልኩኝ፣ ፓስወርዳችሁንም ታስገባላችሁ ማለት ነው። የኢሜይል ፓስወርዳችሁንም ልክ እንደዚህ በትክክል ታስገባላችሁ። 100% የሚሰራ ነው። የሚያስቸግራችሁንም እነግራችኋለሁ እንዴት እንደምትቀርፉት በዛው። ከዛ ክሪኤት አካውንት ትሉታላችሁ። ልክ ክሪኤት አካውንት ስንለው ማለት ነው በቀጥታ ምን ያደርግልናል? ሴቭ ላድርገው ይለይነ እዚህ ጋር ችግር የለውም ኔቨር ማለት እንችላለን። ይሄንን ማለት ነው ኔቨር ብለን ማለፍ እንችላለን። ከዛ ልክ እንደዚህ ያመጣልናል። ሴታፕ የሚለውን እንነካለን ማለት ነው። ሴታፕ የምትለዋን እቺን ልክ ስንነካ ገጽ ይቀይርልናል ልክ እንደዚህ ማለት ነው። ከዛ አሎ የሚለውን እንነካለን እስኪ ጨርስ 3 ጊዜ ማለት ነው። አሎ የሚለውን ከነካን በኋላ ዩዝ ማይ ሎኬሽን ይላል። ዱኖት ዩዝ ሎኬሽን የሚለውን ትነካላችሁ። ከዛ እንደዚህ ሲመጣላችሁ እዚህ ጋር ዱኖት ስኪፕ በሉት። ይህን ዱኖት ስኪፕ የምትለዋን አንዴ እንነካለን። ልክ ዱኖት ስኪፕ ስንለው ማለት ነው ወደ ቀጣዩ ገጽ ላይ ልክ እንደዚህ ያመጣልናል። አሎ እንለዋለን። አሎ ካልነው በኋላ አሁን ምን ይለናል? ሎኬሽን ላብራ ይለናል። ስለዚህ ኖ ታንክስ በሉት። እዚህ ጋር ሎኬሽን እንዳታበሩ። አሁንም ምን ይላችኋል? እዚህ ጋር ኮንቲኒው ትላላችሁ። ይህን ልክ እንደዚህ ሲመጣላችሁ ማለት ነው። ኮንቲኒው ስንል እዚህ ጋር ያለውን ገጽ ይከፍትልናል። ይኸው እንደዚህ ማለት ነው። ብዙዎቻችን አሁን ስንከፍት ኮድ ስናስገባ እምቢ ሊለን ይችላል። ይኸው 250 አስገባው፣ ኮንቲኒው አልኩት። እንደምታዩት ልክ ኮንቲኒው ስለው አያግሪ የሚል ይመጣል። አያግሪ የሚለውን እነካለን። እንደምታዩት አሁን አይሆንም አለ። ስለዚህ ሌላ ልሞክር። እናንተም ስትሞክሩ እምቢ ሊላችሁ ስለሚችል የሚሰራውን በትክክል ላሳያችሁ ነው። ከዛ 280 ሞከርኩ፣ ኮንቲኒው አልኩኝ፣ አሁንም አይሰራም አለ። ስለዚህ በተደጋጋሚ የተለያዩ ኮዶችን አሁን የሞከርኳቸውን ትሞክራላችሁ። በተለያየ ሀገር ስለምትኖሩ ይህን ቪዲዮ የምታዩ ማለት ነው 280 ሞክሬ አይሆንም። ኢትዮጵያን ያለሁት እኔ እና እስኪ 251 ላድርገው፣ 251 ከዛ ኮንቲኒው ብራቮ፣ አያችሁ አይደል? ከፈተ። አሁን ቁጥር ሰጠኝ፣ ይህንን ቁጥር መረጥኩ፣ ከዛ ኮንቲኒው አልኩት። ስለዚህ እናንተም አሁን ልክ እኔ ያስገቧቸውን ኮዶች ሞክራችሁ እምቢ ካላችሁ ያላችሁበትን ሀገር የመነሻ ኮድ ለምሳሌ ዱባይ ከሆናችሁ 971 አርጋችሁ ማለት ነው። ከዛ እዚህ ጋር ከላይ 3 ሰረዝ ሰረዝ አለች። እቺን 3 ሰረዝ ሰረዝ አንዴ እንነካትና ቁጥሩን ኮፒ እናደርጋለን። እቺዋት እቺ ያከበብኩባት ማለት ነው 3 ሰረዝ ሰረዟን አንዴ እንነካለን። ከዛ ቁጥሩን ይሄንን ማለት ነው ጫን ብለን እንይዘዋለን። ይሄው ላሳያችሁ፣ ጫን ብዬ እኔ ሲይዘው ኮፒ ያደርግልኛል። አያችሁ፣ ኮፒ ያደረግኩት ማለት ነው። አሁን ከዚህ እንወጣለን። ከዚህ እንወጣና ቴሌግራም እንዴት መክፈት እንደምንችል ላሳይ። እሺ፣ ቴሌግራም ፕላስ ከፈትኩኝ። እንደምታዩት ኦፕኒንግ እያለ ነው። አሁን ቴሌግራም ባገኘነው ቁጥር ማለት ነው ልንከፍት ነው። እንግዲህ ይሄ ሁሉ ያለ ሲም ካርድ ነው የሚሆነው። አሁን ይኸው ስታርት ሚሴጂንግ የሚለውን እነካለን፣ በቀጥታ ቴሌግራም እንከፍታለን ማለት ነው። አሁን ልክ እንደዚህ ሲያመጣልን እዚህ ጋር ምንድን ነው የምናደርገው? እዚች ጋር የሀገሯ ላይ አንድን እንጽፋለን፣ የአሜሪካን ማለት ነው። ከዛ አንድን እንጽፍና ቅድም ኮፒ ያደረግነውን ፔስት እናደርጋለን፣ ቁጥሩን ማለት ነው። ከዛ የራይት ምልክቷን እንነካለን። ልክ የራይት ምልክቷን ስንነካ አሁን መሽከርከር ይጀምራል። ኮድ እስኪልክልን እንጠብቃለን ማለት ነው። ኮድ ይልክልናል።
አሁን ኮድ እስኪልክልን ጠብቃለን። ይሄው ኮድ ላከልን እንደምታዩት ቴሌግራም ኮድ ይላል። ከላይ ቴክስት ነው ብሎ ማለት ነው 33822 ከዛ የራይት ምልክቷን እናካለን። እዚህ ጋር ልክ እንደዚህ ስንነካ ማለት ነው እዚህ ጋር ምን ይላችኋል? እንደዚህ ሊላችሁ ይችላል፣ ሁላችሁንም ላይል ይችላል። ስቴፕ 2 ስታፕ ቬሪፊኬሽን ኢኔብል አርጋችኋል፣ ስለዚህ አስገቡ ሊላችሁ ይችላል። ስለዚህ ፎርጌት ፓስወርድ በሉት። ይሄው ፎርጌት አልኩት እኔ። ከዛ ሶሪ አለኝ። ኦኬ ትሉትና እዚህ ጋር ማለት ነው ኦኬ የምትለዋን ተነኩና ከዛ ሪሴት ማይ አካውንት የሚለውን ትነካላችሁ። ይሄንን ማለት ነው ልክ እንደዚህ ከመጣል ከዛ ሪሴት አካውንት ትሉታላችሁ። አሁን ከፈተ ማለት ነው። ከዛ እዚህ ጋር ፈርስት ኔም ላይ ስማችሁን ትሞላላችሁ። ለምሳሌ እኔ ናቲ አልኩት እንደምታዩት። ከዛ ላስት ኔም ላይ አፕ ብዬ ሞላው። ከዛ የራይት ምልክቱን እነካለን። ልክ የራይት ምልክቱን ስንነካ በተሳካ ሁኔታ ቴሌግራም ከፈትን ማለት ነው። ቁጥሩን ላሳያችሁ። ይኸው አያችሁት፣ በአሜሪካ ቁጥር ነው የከፈትነው። በአሜሪካ ቁጥር ምንም ሲም ካርድ ሳይኖረን ማለት ነው። ልክ እንደዚህ በቀላሉ ስልክ ቁጥር አግኝተን ቴሌግራም መጠቀም ጀመርን ማለት ነው። ስለዚህ ልክ እንደዚህ አድርገን ማለት ነው ያለምንም ሲም ካርድ ነፃ ቁጥር ማግኘት እንችላለን። ባገኘነው ቁጥርም የምንፈልገውን ነገር ከፍተን መጠቀም እንችላለን ማለት ነው። አፕሊኬሽኑን ፕሌይ ስቶር ላይ አታገኙትም፣ አንዳንድ ሀገሮች ላይ አይገኝም ስለሚል ማለት ነው ብዙዎቻችሁን ስለሚላችሁ ትክክለኛውን አፕሊኬሽን ቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። ከዛ ላይ አውርዳችሁ መጠቀም ትችላላችሁ። ለዚህ ቻናል አዳዲስ የሆናችሁ ማለት ነው ይህን ቪዲዮ የምታዩ አዳዲስ የሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ቪዲዮን ላይክ እያደረጋችሁ እለፉ፣ እኔን ያበረታታኛል ጥሩ ጥሩ ነገሮችን እንድሰራ ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስላል። ሀሳብ፣ አስተያየት፣ ጥያቄ፣ ያልገባችሁ ነገር ካለ በኮመንት ላይ አስቀምጡልኝ፣ እንዳየው መልስላችኋለሁ። በቀጣይ በሌላ መረጃ ተመልሼ እስክመጣ ድረስ ባላችሁበት የምድር ጫፍ ሁሉ ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።